የህዝብ ተወካዮች ምክር ቤት አፈ ጉባኤ በአዲስ አበባ በጉብኝት ላይ የሚገኙት የአሜሪካ የህግ መወሰኛ ምክር ቤት አባል ሴናተር ጂም ኢንሆፍ በጽህፈት ቤታቸው ተቀብለው ማነጋገራቸው ተነግሯል። አፈ ጉባኤው የሪፐብሊካን ፓርቲ አባልና ሴናተር ከሆኑት ጂም ኢንሆፍ ጋር በቀጠናዊና ሀገራዊ ጉዳዮች ላይ ውይይት አድርገዋል። በተለይም በህዳሴ ግድብ፣ በትግራይ ክልል የህግ ማስከበር ሂደትና የሰብአዊ እርዳታ ተደራሽነት ጉዳይ ላይ በሰፊው ተወያይተዋል ነው የተባለው። ከሱዳን ድንበር ማስከበር ስራ ጋር ተያይዞ ያለበትን ደረጃና እየተከናወኑ ያሉትን ተግባራትን በአፈጉባኤው ተብራርቶላቸዋል ተብሏል። ሴናተር ኢንሆፍ በተደረገላቸው አቀባበል ደስተኛ መሆናቸውን ገልጸው የተሰጠው ማብራሪያ በኢትዮጵያ እየተደረገ ያለውን እንቅስቃሴ ለመረዳት እንዳስቻላቸውና ኢትዮጵያ በምታከናውናቸው ተግባራት ሁሉ ድጋፍ ለማድረግ ቁርጠኛ መሆናቸውን መናገራቸውን ዘገባውን የተከታተለው የኢትዮጵያ ዜና አገልግሎት ገልጿል። ሴናተር ጂም ኢንሆፍ ባለፈው ሳምንት ዩናይትድ ስቴትስ በኢትዮጵያ ላይ ያሳለፈችውን የቪዛ እገዳ እንደሚቃወሙ ማስታወቃቸውና የኢትዮጵያ መንግስትን ሽብርተኛ ከተባለው ህወሓት ጋር በተመሳሳይ ረድፍ ለማስቀመጥ መሞከር ተቀባይነት የለውም ማለታቸው ይታወሳል። የዓለም የምግብ ፕሮግራም ከትግራይ ህዝብ 90% ለሚሆነው ያስቸኳይ ጊዜ የምግብ እርዳታ ያስፈልጋል ሲል ዛሬ ባቀረበው ጥሪ አስታውቋል። ፕሮግራሙ እንደሚለው ይህን ያህል ቁጥር ያለውን ህዝብ ለመመገብ ይችል ዘንድ የ203 ሚሊዮን ዶላር ድጋፍ ያስፈልገኛል ሲል ለለጋሽ አካላት አቅርቧል። የዓለም የምግብ ፕሮግራም በክልሉ የቀጠለው ግጭትም የምግብ እጥረቱን የባሰ ሊያባብሰው ይችላል ነው የሚለው። የዓለም ምግብ ፕሮግራሙን ቃል አቀባይ ቶምሶን ፊሪ የጠቀሰው የአጃንስ ፍራንስ ዘገባ አሁን ያስቸኳይ ጊዜ የምግብ ድጋፍ የሚፈልገው ተረጂ ቁጥር 5.2 ሚሊዮን ይደርሳል ይላል። ፕሮግራሙ ባለፈው መጋቢት ወር 1 ሚሊዮን ህዝብ የሚበቃ የምግብ እርዳታ አቅርቤ ነበር ብሏል። አሁን የጠየቁት የ203 ሚሊዮን ዶላር በጀትም እርዳታ ፈላጊውን እስከያዝነው የፈረንጆቹ ዓመት የሚቀልብ ነው ተብሏል። በሌላ በኩል የኢትዮጵያ መንግስት በክልሉ ከ70% በላይ አካባቢ እርዳታ ራሱ መንግስት እያቀረበ ይገኛል ሲል ይገልጻል። ከ30 በላይ እርዳታ ለጋሾች በክልሉ እንደሚንቀሳቀሱ የሚገልጸው መንግስት ሆኖም ተቋማቱ የሚጠበቀውን ያህል ድጋፍ እንደማያደርጉ በመጥቀስ ይወቅሳል። ለድጋፋቸው ማነስም ሰበቡ የአቅርቦት ወይም የለጋሾች እጅ ማጠር ነው ይላል። የአዲስ አበባ የትምህርት ስልጠና ጥራት ሙያ ብቃት ምዘና ባለስልጣን በ2013 በጀት ዓመት ከግልና ከመንግስት ትምህርት ቤቶች ለተውጣጡ 8169 መምህራንና የትምህርት ቤት አመራሮች የሙያ ብቃት ምዘና ሊሰጥ መሆኑ ተነገረ። የሙያ ብቃት ምዘናን ለመውሰድ ፈቃደኛ ከሆኑት ከነዚህ ውስጥ 5392 የመንግስት፣ 2777 የግል መምህራንና የትምህርት ቤት አመራሮች እንደሆኑ ተመላክቷል። 5385 መምህራንና የትምህርት ቤት አመራሮች ከአንደኛ ደረጃ ትምህርት ቤት ሲሆኑ 2784 መምህራንና የትምህርት ቤት አመራሮች ደግሞ ከሁለተኛ ደረጃ ትምህርት ቤት እንደሆኑ ተጠቁመዋል። በሀገር አቀፍ ደረጃ የሙያ ብቃት ምዘናው ከአንደኛ ደረጃ መምህራንና የትምህርት ቤት አመራሮች ግንቦት 26 ለሁለተኛ ደረጃ ግንቦት 30 የሚሰጥ መሆኑን የተገለጸ ሲሆን በዛሬ ዕለትም ለሙያ ብቃት መዛኞች የስራ መመሪያ ስለመሰጠቱም ተነግሯል። መረጃው የኢትዮጵያ ፕሬስ ድርጅት ነው። የአዲስ አበባ ከተማ አስተዳደር የሳይንስና ቴክኖሎጂ ኤጀንሲ በ220 ሚሊዮን ብር ወጪ የመሬት አስተዳደር የመረጃ ስርዓትና የንግድና የገበያ ትንተና መረጃ ስርዓት ፕሮጀክትን አስጀመረ። ፕሮጀክቶቹ በመሬትና በንግድ ዘርፎች እንዲሁም ለሌሎች የከተማዋ ተቋማት መሻሻል ከፍተኛ ፋይዳ ይኖራቸዋል የተባለ ሲሆን በአጠቃላይ ከ195 ሚሊዮን ብር በላይ ወጪ በ9 ወራት ለማጠናቀቅ እየተሰራ መሆኑ ተገልጿል። በአሁኑ ሰዓት ለስራው የሚያስፈልጉ መረጃዎች ተሰባስበው ወደ ተግባር መግባቱንና ፕሮጀክቱ ተግባራዊ ሲሆን በከተማዋ የመሬት ዘርፍ ከፍተኛ ለውጥ ያመጣል ተብሎ እንደሚታሰብ ነው የተናገሩት። በተለይም በመሬት ተቋም የሚታየውን ብልሹ አሰራር በቴክኖሎጂ በመደገፍ ለመለወጥ፣ የመሬት መረጃ አያያዝን በተሻለ ደረጃ ለማሳደግ አቅም እንደሚፈጥር ተጠቁመዋል። የንግድና የገበያ ትንተና መረጃ ሲስተም በአራት ዋና ዋና ቦታዎች በሚቀመጡ ትልልቅ ስክሪኖች አማካኝነት ወቅታዊ የገበያ መረጃዎችን ህብረተሰቡ አውቆ የኑሮ ውድነትን ለመቀነስ ግልጽ፣ ተደራሽና ፍትሐዊ የንግድ ስርዓት እንዲኖር ለማድረግም ያግዛል ተብሏል። ለፕሮጀክቱም 25 ሚሊዮን ብር ወጪ እንደሚደረግና በ8 ወራት ለማጠናቀቅ እቅድ እንደተያዘም ተነግሯል። መረጃው የኢትዮጵያ ፕሬስ ድርጅት ነው። በአዲስ አበባ የሚገኙ 2000 አካል ጉዳተኞች ለአንድ ዓመት ያህል ነጻ የትራንስፖርት አገልግሎት ሊያገኙ መሆኑን የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ አስታውቋል። በ2012 ዓ.ም የትምህርት ዘመን በ12ኛ ክፍል ብሔራዊ ፈተና ከፍተኛ ውጤት ላስመዘገቡ አካል ጉዳተኞች የእውቅና መርሃ ግብር በተካሄደበት ወቅት ነው
ቢሮ ይህን ያስታወቀው። የትራንስፖርት አገልግሎቱን የሚያገኙት በብሎክ አደረጃጀት የተመረጡ ዝቅተኛ የኑሮ ደረጃ ላይ የሚገኙ አካል ጉዳተኞች እንደሆኑ የተገለጸ ሲሆን ከፍተኛ ውጤት አስመዝግበው ወደ ዩኒቨርሲቲ ለሚገቡ 34 አካል ጉዳተኞች ከተለያዩ የአልባሳት ድጋፍ በተጨማሪ እንዳስመዘገቡት ውጤት ለትራንስፖርትና ለሌሎች ጉዳዮች የሚረዳቸው የ6000፣ 8000 እና የ10000 ብር የገንዘብ ድጋፍ ተደርጓል ተብሏል። በከተማዋ ከ50000 በላይ አካል ጉዳተኞች እንዳሉና 13000 በላይ የሚሆኑት በማህበራት ተደራጅተው ለመብታቸው መከበር እየሰሩ መሆናቸው ተነግሯል። የዓለም ባንክና ዓለም ጤና ድርጅት መረጃ እንደሚያሳየው በኢትዮጵያ 18 ሚሊዮን አካል ጉዳተኞች ሲኖሩ 95% በድህነት ውስጥ የሚገኙ ናቸው። መረጃው የኢዜአ ነው።